سلام تعنا هبلي إذا خبركم تملكتنا على توزيناتات النوم زيناتات حالا حلفهم مكتر سام المحدار تقرأي دكتور دبرزيان جارو ميكايل كاب حبر السبب زلع الحتوتات باب درجوني مفتح أبز عمد تخرى التواهي ويسرح كم ظلو قليصهم إطوام رسام المحدار أوزوبا ما أخل لكتما عبي عدي ورداتات أنكو أبر قلن كولا تنبين انتزوا بيروم استسر حسر حتى لمعات بمعزاب مستوكل تهزبي تن ورداتات ذات يوم أفور قبريو تنزواد دوت أبزاب من قشاد الربو مكتر اسم محدار تقرأي دكتور دبرزيان جارو ميكايل أبستفل على يزوبات التقرية تزاويرهم ببكاب يسالت زلو سرحة اللمعات بمعزاب زقاتهم زلو محلخات تنس أقمات بمنصر فتحنا مهاب مستوكل تهزبي زيت يوم أنا لي أخو أني أوه مالك ولاد حق ولاد لابس أرقى شعة مزق بزح أقمات تقلق مرلو أبياتات أني أوه زيئن بأرقى مدايك الرأيين لين الحمد لله وإي لتحساسي لغح لوسد الله سرح لي تفطر له سرح فطيرو من العابي سرح لركب من اسيون متابعي نا فاينانس يكون نا تكنولوجي منم دغفا يغبرنا اي معناته هم تاع انت لو ونورو حدا نغير سف فطيرو دخيمو صيرو لذي لخن فطر اري خالو بلقص لولو تبيلكا متابع عند حليتو هيوكا وطيتو خالي مقرشه مرت سدرا دق انستيو تلقيحن فرجي جزء عرسنا خن كأدي لندك أنسي أمم موت أنا نيت حلو واحد شع جب يبلو واحد شع سدد يبلو فرجات نصه كف جزء نيت قط على نورات يدلي أزي نيت يدر عليو أو زي يملسي بحر زل على من مدرخنا العلاط هم اللي سيفلتين نزين كتات السبس تزكتات لنا سنة سرح من أسيس أجمع قالوا تعنان كرب صوري مستمعين قالوا تحتوت سنة من حدارن كاب توكلت هزبي حتوت تستر على كوينهم بزملكتهم أكلات من لاشدما تواهبو قبل حبر السبز العلس أجمع سنة محدار لمعات درجة بدرجة مفتح كم زسرح دما مكتر اسم محدار تقرأي دكتور دبرزيان جارو ميكايل أبريهم سرت المعات أنا من قدي كسمر اللازد اللي زنا قد أرت أبي أتاد زبالة من قد زي بلن توسيني كله كلها تنبيني هلو كالي هلو كلها تنبيني أبي أتاد توينا من قد زي بلن توينا كنت سرحينا إلا نوسينا نفتحونا تقدائي ناي ترانسفورمر فلاين انفستر ولا كللون كمزي انا الا انا بالله مسنا عنتو زولكم زخيدي انفستر مزي ترانسفورمر سينا خول سيول ولا كلل منغست غزي خمس قال لي دحار نتكو بنيو عنا منغدي بزح ترانسفورمر نون لنا انفستر ونس خول نسغن صقينا كنهو مينا بتناي فيدرال ينصب بتزولو نس ناي دققتنا اشتينو كومو ترانسفورمر سينو زبحال كل يولنا نزلنا ذاكنا يلو بزح عرينا كنهبنا نايل زمن كنملسو اينا زولي زلنا ونلزون خنص ابينا ونلنا ناي فيدرالو توسي هو زرعنا هيلنا توانا نغر ابزي كمزغلص كوزنا مدبنا نغيرو تن بدغافس بزرر بايكونا كنبلو صيفنا اينا مزواتات اب قصلا اخيوهم تفلطيهو مالتي ابزون كفت زحبناكم مبرهم كردوكم هيلي كن زي ان زي ان كدغفنا يم زي ان زي ان ያው ተሪፈና ለው ይተንዝድገፋ አንተፈልትኩም ተንካሎ ተሪፈና ለው አማዚ አብክል ተሽን 11 ስራህ ተራህ ስለዝሆነ ተኻሊ حساب ተደሩ ብዙለይ ተምሰዶ ከም حساب ሰምዒና እና ወሲልና ያለና ይሕግዘና አይ ንዛን ላይ ዘን ዝኾን ግን ተንፈሊና ንስራህን ተራህና ናምደብ ነው አይረን إنما الرقاقات بيعتو بيسرح الليلوم نسأب صعب تخلوني كدانة داويت موكنن بمكتر سام محدار بهراوي كللاو منغست تقراي دكتور دبرزيان جارو ميكايل زمرح قجلة أمرارح منغست تقراي مسكاب كلن ورداتات زوا مبرأ تقراي ستوكلو كفال حبرة السب زتيوم عبت اوان دماء اتوم تساتفتي ابزوريا حسرت زلقها مسارة المعات تساتتا مبرهتي ماين كالوتن محابراون قطباون لمعات بفلاي دماء ابهلو وخنتات حقرنان كلنان ادهيوم حتون رئيتون زقرو وكوينوم بزملكتوم اكالات مبره تواهيبووم لعلى سلسة عمت ترانسفورمر تخفيلو قرشي اي تقرشي تبيت مزاقا جاسوري حلو لمعلو اي ترانسفورمر تمريسن او كلل يليك مزيو صنحو تايدو منستير ناتو هالا عبي يسقط عبي شقر يزولو مراتي ندال لنحنا لمعات زتقالفنا اي علامة سلام ديمقراسي
ወያናይ ዲሞክራሲ ስርዓትና ዘንበል ክብል እንተይል ግን ሕዝውን ቆስለኛታት ክንከውን ፅቡቅ ስለ ዘይኮነ ነዚ ከም ክልል እንታይ ዝሕሰወሉ ነገር እኒዮ ኣንሕና ንደልዮ ብጥማሪ ብንእሽተይ ንደሊ እታ ኣብ ከባቢና ዘላ ያው ስዑድ እያ ስደት እያ ኩሉ ግዜ ዓርኪ ሓደገን ከይዱ ኢልካ ያው ኣፍርቂ መንገዲ ምጥፋእ ኣለኒ እዩ እዚ ዝክቃረ ግን ኣብዚ ኣብ መናእሰይ ካብ ኣብ ለይድሊ ቦታታት ምውዓል ናብ ልምዓት ክሰጋገር ተዝግበር ኣብ ገጠር ናይ መሬት ምምሕዳር ዘሎ ፀገም ጠቕላላቲ ህዝቢ ኣብ መሬት ምምሕዳር ዘሎ ፀገም ኣብኡ ከይድካ ክትርኢ ከለ ኣብኡ ዝበኪ ህዝቢ ኣብኡ ዘማሪር ህዝቢ ኣብኡ ዘሎ ጠቕላላ ዝሰምዖ ስ እዩ ንምበር ብጣዕሚ ፀገም ኣሎ ምክትል ርእሰ ምምሕዳር ብሄራዊ ክልላዊ መንግስቲ ትግራይ ዶክተር ደብረ ፅዮን ገብረ ሚካኤል መንግስቲ ትግራይ በቲ ኣብዚ ሃገር ዘሎ ኩነታት ከይተሰኮነ ድሕንነት ህዝቡን ንምሕላውን ልምዓትን ሰናይ ምምሕዳርን ንምርግጋፅ ይሰርሕ ኣሎ ኢሎም ሕዚ ሰናይ ምሕዳር ልምዓት ብሓደ ገጽ ካሊእ ገጥማ እታ ሰላምና እታ ድሕንነት ህዝብና ክትሕሎ ፖለቲካዊ ቃልሲ ዘየነካየድ ክልቲኡ ተኣሳሲርና ኢና ንኸይድ ማለት እዩ ፍቅሪ ሓደ ኣጀንዳ ስለ ዝኮነ ኢና ክቀዱ ንክል ዘለና ምስኻምን ከም ዝተባሃለ ንዘራብ ዘለና እምበር ዓዲ ጥዑ እዩ ዝብልስ የብልና ገና እዩ ኣይጠዓ እዩ ኣብዚ ከባቢ ንሕና ጥዑያትኢና ኣብ ትግራይ እውን ከም ክልል እውን ጥዑ እዩ ከም ሃገር ክንሪኦ እንተለና ግን ጥዕና የለ ናይ ወረዳ ዝለዓል ነይሩ ነፅንዕ ኣለና ኢልና ኢና ብዙሕ ግዜ እዚ ናይ ወረዳ ይመለሰልና ናይ ጣብያ ይመለሰልና ኣብ መፅናዕት ኮ እዩ ዘሎ ደጋጊ መገሊፂ ቤት ምክሪ እውን ምስተወደአ ናብ ሚጥኮ ክቐርብ እዩ ተወዳድ ከመይ ንገብሮ ዝብል ወረዳ ዞባ ዝብል ጣብያታት ስለዚ ያው ምሳኹም ብቐጣ ሕዚ ስለተረኸብና እንተዘይ ኮይኑ ተታሒዙ እዩ ህዝቢ ትግራይ በብእዋኑ ንዘልዕሎም ጠለብ ልምዓትን ሰናይ ምምሕዳርን ሎምን ፅባሕን ክፍትሐልካ እዩ ብዝብል ኣጉል ተስፋይ ይወሃበሎ ዝብል ሕቶ ዝቐረበሎም ዶክተር ደብረ ፅዮን ህዝቢ ትግራይ ብተግባር ዝጭበጥ ስራሕ እምበር ብኣጉል ተስፋ ቃል ዝእትወሉ እዋን ኣብቂ እዩ ኢሎም ካብ ሰናይ ጓሓት እውን ቃል ክንኣት የብልና ኢና ዘለና ምእንታ ሰብ ደብስ ክብሎ ክዝረብ ይከኣል ኣየድልየናን ኢና ዘለና ኣየድልየና ብከም ኣድማ ውሰዱ ኣይትከኣልን ዝበሃላ መልሲ ተዋሂበን ኣሎ እዚኣ ምውሰደ ግልፂ ስለ ዝኮነታ ዘርብ ምእንታ ደስ ክብለኩም ዘይኮነ ነገር ክዝርብ ስለ ዘይብሉ ህዝቢ ትግራይ ምስሓዊ ህዝቢ ኤርትራ ዝጀመሮ ሰላማዊ ርክብ ዝያዳ ክጠናኸርን ሓበራዊ ተረባሕነት ንክዓበይን ስርዓት ዘለዎ ኣካይዳ ክህሉ ብእቱብ ክስራሕ ድማ ግልፂ ገይሮም ይከፈት ኮይና ኢልና ብስሩ ብዘይ መታወቅያ ብዘይ ናይ ኢሚግሬሽን ብዘይ ጉምሩክ ንኡና ተፀበና እንደገና ክነናውሑ ዋላ ጋሒበል ኮይነ ለ ጋሒበል ትናክናዊ ንክድ ሰውን ይምፁ ትዝበዝሕ ያው ንህዝቢ ስለ ንርኢ ህዝቢ ተተቀሳቂሱስ ዝበለፀ ርክብና እዩ ዝሰጥም እምበር ብሓፈሻ ድማ ህዝቢ ትግራይ ዝጠልቦ ፍትሕን ርትዕን ንምንጋስ ሰላምን ልምዓትን ንምርግጋፅ ዝለዓለ ብርኪ ዕቤት ንምምዝጋብ እቲ ዕርዲ ሰላም ልዕልነት ሕግን ዝኾነ ህዝቢ ዘሰለፈ ስራሕ ይስራሕ ከም ዘሎ ምክትል ርእሰ ምምሕዳር ብሄራዊ ክልላዊ መንግስቲ ትግራይ ዶክተር ደብረ ፅዮን ገብረ ሚካኤል ነቶም ተሳተፍቲ ግልፂ ገይሮም ህዝቢ ትግራይ ካብ ዘለዎ ብርኪ መነባብሮ ናብ ዝሓሸ ብርኪ ንምስግጋር ብዕቱብ ከም ዝስራሕ ምክትል ርእሰ ምምሕዳር ትግራይ ዶክተር ደብረፅዮን ገብረ ሚካኤል ገሊፆም በቶም ርእሰ ምምሕዳር ዝምራሕ ጉድለ ዝተፈላለዩ ስራሕቲ ኢንቨስትመንት ልምዓት መስኖን ሃፍቲ ተፈጥሮን ዞባ ምብራቅ ዑደት ገይሮም ተክለ ወይኒ ኪዳነ በምክትል ርእሰ ምምሕዳር ትግራይ ዶክተር ደብረፅዮን ገብረ ሚካኤል ዝምራሕ ጉጅላ ኣመራርሓ መንግስቲ መስካብ 9 ወረዳታት ዞባ ምብራቅ ትግራይ ዝተወከሉ ክፋላት ሕብረተሰብ ኣብ ማሕበረ ቁጠባውን ፖለቲካውን ጉዳያት ዘትዮም ፍትሓውን ተበፃሕነትን ዘለዎ ማሕበረ ቁጠባ ልምዓት ክረጋገፅ ፍትሕን ሰናይ ምምሕዳርን ክዓስልን
ድሕንነት ሕብረተሰብ ክረጋገፅን ህዝብን መንግስትን ተዋዲዶም ክሰርሑ ከም ዝግባእ ድማ ኣብ ምርድዳእ በፂሖም እዮም። ብፍላይ ድማ መንግስቲ ኣብ 2011 በጀት ዓመት መላእ ጣብያታት ትግራይ ምስ ወረዳ ዘራኽበን መንገዲ ከም ዝህነፀለን ዝተገለፀ ኮይኑ ተሳትፎ ህዝቢ ዕዙዝ ክኸውን ድማ ፃውዒት ቀሪቡ። ሓደ ዓይነት መሳሳሊ ፀገም እዩ ዘሎ። ናይ ፅርግያ ፀገም ቀዳማይ ፅርግያ ጌርካ ወሲድካ፣ ምክንያቱም ማይ ክትረክብ እንተኮይንካ ቴሌ ክትዕርድ እንተኮይንካ ካልኦት ናይ ሕርሻ ስራሕቲ ክተካይድ እንተኮይንካ መሰረተ ልምዓት ፅርግያ እዩዙይ ፍልይ ዝበለ ትኩረት ንክወሃቦ። እቶም ተፀገሙ ኣብ መንገዲ ተን ጣብያታት እየን ምንም ዘይብለን። ስለዚ ተረባሪብና ክንሰርሕ ኣለና። ናይ ህዝቢ እውን ናይ መንግስቲ እውን እዩ። ውልቀ ሰብ ሃብቲ እውን ዝሕግዙና እንተኮይኖም ውን ሓግዙና ኢልና መንገዲ ዘይብሉ ኣብ ጣብያ መንገዲ ዘይብሉ ትግራዋይ ሳብ ጣብያ ክህሉ የብሉ ናም ዘለን ናይ ኩሉና ኮነሉ ኩሉ ፅኒዕና ናብኡና መሊእና ውን ክንኣቱ ዘለና ናብ እዩ። መቐፀልታት ዘተ ድማ እቲ ብዶክተር ደብረፅዮን ገብረ ሚካኤል ዝምራሕ ጉጅለ ኣብ ዞባ ምብራቅ ትግራይ ኣብ ስራሕቲ ልምዓት ኢንቨስትመንት፣ ስራሕቲ ልምዓት መስኖን ስራሕቲ ልምዓት ሃፍቲ ተፈጥሮን ተዘዋዊሩ ተዓዚቡ። ኣብ ከተማ ዓዲግራት ኣብ ስራሕቲ ኢንቨስትመንት ዝተዋፈሩ ሰብ ሃፍቲ ዝርከብሉ ብርኪ ዝተዓዘቡ ምክትል ርእሰ ምምሕዳር ትግራይ ዶክተር ደብረፅዮን ገብረ ሚካኤል እቲ ዘሎ ለውጥን ስራሕ ዕድል ፈጠራን ወያነ ኢንዳስትሪ ትግራይ ንክዕንብብ ንዝስራሕ ዘሎ ስራሕ ዘነቃቅሕ ምኳኑ ገሊፆም። ናይ ሳምና ናይ ፅሬት ኣብ ጎኑ ካሊእ ዝሓስብ ዘሎ ዝፈሳሲ እዩ ተደረቀ እውን ሳምና እውን ክሰርሕ ካሊእ ሓሳብ እውን ካሊእ መሬት እውን ይብል ዘሎ። ስለዚ ዘየቋርፅ ናይ ዕቤት ሓሳብ ሕልምታት ከም ዘሎ የርኢ። ብልሙድ ክስርሑ ዘይክእሉ ነገራት ክስርሖም ዝኽእሉ ንሪኢ ኣለና። ናይ ሳይንስ ኬሚስትሪ ትሕዝት ሓደ ዝረኣነ ናይ ምቅማሚ ማን ክሰርሖ ይኽእል ሰላት ተምሃረ እዩ። እቲ መወዳእታ ዝረኸብና ዝረኣናዮ እውን ናይ ትምህርቲ እዩ። መፃሪ ናይ ማይ ሕዚ ንሱ ናይ ሕፃው ንሱ ናይ ጂኦሎጂስት እዩ። ሳይንስን ቴክኖሎጂን ዘይተለመዱ ስራሕቲ ምርኣይ ጀሚርና ኣለና። ስለዚ እቲ ምምሃር ናብዚ ንምፅ ናብ ዝተለመደ ስራሕ እንተይኮነ ናብ ዘይተለመዱ ኣሁን ተሎ ናይ ኢንዱስትሪ ዕብት ንብሎ ዘለና እዚኣቶም እዮም ኣብ ሳይንስ ፍልጠትን። ስለዚኦም ፅቡቃት ኣብነታት ኢናርኢና ስራሕ ዕድል ናይ ምፍጣር ዓቕሙ ተኽእሉ ዓብዪ ተን ስትራቴጂታት ንብለን ናይ ኢንዳስትሪ ኣብተን ሕድሕድስ ክትሪአን ትኽእል ኢኻ። ቀፂሎም ኣብ ወረዳ ሳዕስዕ ፀዳንባ ጣብያ ሓንጎዳ ኣብ ስራሕቲ ልምዓት መስኖ ዝተዓዘቡ ምክትል ርእሰ ምምሕዳር ክልል ትግራይ ዶክተር ደብረፅዮን ገብረ ሚካኤል ሓረስቶት እቲ ከባቢ ንልምዓት ዘለዎም ተበግሶኒ ኢዶም። ነቶም ሓረስቶት ዝሕገዝ ሓጊዝካ መነባብሮኦም ዘመሓይሽሉ ምህርቲ ከፍሪ ድማ ኣብ መፅናዕቲ ዝተመርኮሰ ስራሕ ክስራሕ ምኳኑ ሓቢሮም። እቶም ገባራት ዝረኣናዮም እንታይ ይደሊኹም ዘሎ ንሰምዖም ነርና ኢና ካሊእ ንደሊ እንታማኢና ንደሊ እዮም ኢሎም በቃ ማይ እንተ መፅያስ ክንቀይር ኢና ከም ራያ እዩ ኮይሎሞ እቲ ቦታ ተን ዝሓትውን ዝነብሩስ ተን እታወታት ክበሃላ ዝኽእላ ንምዕባልን ዘድልያ ምንታ ቀጻሊ ዝኾነ ስራሕቲ ክሰርሑ ብዘይምቁራፅ ዓመት ምሉእ 2-3 ሻዕ እውን ፍርያት ከፍርዩ ዘኽእሎም ዓቕሚ ፍጠሩልና እዮም ዝብ ዘለዉ ካሊእ ኮባዓልትና ንሰርሑ ኢና ይብል ነይሩ። ፀገም እንተልዩ ናይ ሓባር ፀገም ስለ ዝኾነ መፍትሕታትስ ብሓባር ስለዝተወዲብካ ኣብ ፍልይ ዝበለ ምህርትታት ምትኳር ክንደይ ጠቕሞም ዘሎ ገና እዮም ጀሚሮም እዮም ዘሎ ሕዚ 93 እዮም ተወዲብና ዝበሉ 3 ማሕበራት ክሰፍሐ ግን ይኽእል እዩ። ተዳልዮ ሎ ተሰብ በተሓሳስበ ምስራሕ እውን ጀሚሮ ኣሎ ምስፋሕ ስራሕቲ ልምዓት ሃፍቲ ተፈጥሮ ነቲ ኣብ ዝፈርሒ ርሻ ትግራይ ክመፅእ ዝሕሰብ ዘሎ ቁጠባዊ ዝላ ዝለዓለ ብፅሒት ኣለዎ። እዚ ዕውት ንምግባር ድማ ኣብዚ ዓውዲ ርኡይ ለውጢ ዘመዝግባ ጣብያታት ተመክሮ ብምውሳድ ኣብ መላእ ትግራይ ዕውት ስራሕቲ ልምዓት ሃፍቲ ተፈጥሮ ክህሉ ክስራሕ እዩ። ዶክተር ደብረፅዮን ገብረ ሚካኤል ነዚ ዝገለፁ ኣብ ወረዳ ክልተ ውላዕሎ ተመክሮ ልምዓት ዳብረሃዊ ኣፅብሃ ምስ ተዓዘቡ እዩ። ብተመክሮ ዝማዕበለ ያው ቴክኖሎጂ ኢንጂነሪንግ እዩ ግን ካብ ተመክሮ ተበጊስካ ከመይ ልምዓት ክተልምዕ ከም ትኽእል ማይ ከባቢ ብምሉእ ክተባፅሕ ከም ትኽእል ዘርኢ ናባዕልና ኮይና 6 ጣብያታት እውን ኢና ሓጊዝና እዩ ዝብል ዘለዎ ምስ ኣባይ እውን ተኣሳሲሩ ገሊፁ ንስ ኣባይ ንባዕልና ከይተጠቕምና ኢና ናብቶም ካልኦት ዝኸይድ ነርና ኣብ ግብፂ ኣብዚኣ ግን ንሕና ንባዕልና ተጠቂምና ናብቶም ካልኦት ክጥቀሙ ኢና ገርና ዘለና። እዛ መወዳእታ ዝረኣናያ ግን ኣብ ከውሒ ማይ መሓዝ ከም ዝከኣል ክንርኢ ንኽእል ኢና ኢሉ እዩ ብድፍረት ንባዕሉ እቲ ህዝቢ ንንቀሳቂሱ ሰሪሖ ማ ዘለው ግድብ ብምስራሕ ዘይተደፈረ ዘይተለመደ ሓዱሽ ነገር ስለዚ ንኻሊእ እውን ክኸውን ዝኽእል
ተሞክሮን ልምድን ይዝኒ ታናይዚ ኣስራሕ ጥራሕ ይኩነት ዚኦም ጀሚሮም ኣሎ ኣብ ካልኦት ቦታታት እውን ክነስፍሖ ንኽእል ስራሕ ኢና ንርኢ ዘለና። ምክትል ርእሰ ምምሕዳር ክልል ትግራይ ዶክተር ደብረፅዮን ገብረ ሚካኤል ኣብ ታሪካዊ መስጊድ ኣልነጃሽ እውን ዝተዓዘቡ ኮይኖም ትግራይ ዘለውዋ ሃይማኖታውን ባህላውን ታሪካውን ሓድግታት ብምዕቃብን ብምልማዕን ማእኸል ስሕበት ቱሪዝምን ንምግባር ከም ዝስራሕ ኣረጋጊፆም። ኣባላት ቤት ምክሪ ክፍለ ከተማ ቀዳማይ ወያነ መበል 13 መዓልቲ ብሄር ብሄረሰባትን ህዝብታትን ኢትዮጵያ ምክንያት ምግባር ዘተሳሊጦም ኣሸናፊ ዳርጌን ዘዋደዶ ፀብጻብ ሕሉፍ ካሕሳይ ከምሰብ ቀርቡ እዩ። መበል 13 መዓልቲ ብሄር ብሄረሰባትን ህዝብታትን ኢትዮጵያ ብዝተፈላለዩ ምድላዋት ይኽበረሎም። ኣባላት ቤት ምክሪ ክፍለ ከተማ ቀዳማይ ወያነ እውን መዓልቲ ብሄር ብሄረሰባትን ህዝብታትን ኢትዮጵያ ምክንያት ብምግባር ዘተ ኣሳሊጦም ብሄር ብሄረሰባትን ህዝብታትን ኢትዮጵያ ብሕገ መንግስቲ ዝተረኸቡ ረብሓታት ኣድሂቡ መፅናዕታዊ ፅሑፍ ዘቕረበ እንትኸውን ኣብዚ ሕዚ እዋን ዝረአይ ዘሎ ዝተፈላለየ ጥሕሰት ሕግን ሕገ መንግስትን ኢሉ እውን ብሕገ መንግስቲ ኣፍልጦ ዘይተዋሃቡ ባንዴራ ሒዝካ ሰልፍታት ምክያድ ጠጠው ክብል ኣለዎ ዝብሉን ካልኦት ሓሳባትን ቀሪቦም ምይይጥ ተኻይድሎም እዩ። ሓድሽ ነገር ልመፀ ከይመስለኩም ወለድና ልገደደ 23 ዓመት 400 ዓመት ኣዕሪፎም እዩ እቲ መከራ። ኣብ ምንታይ እዩ ካብ ስርዓት ዝወፅ ኣለዎ? ኣብ ምንታይ እዩ ክስተኻኸል ዝግብኦ? ኣብ ምንታይ እዩ ናይ ኢሕደግ ናይ ህወሓት መስመር ዝጠሓስ ኣለዎ? ኣብ ምንታይ ቃልሲ ክግበረሉ ይግባእ ዝብል ኣነ ነቶም ላዕለወት ዘለዎም መራርሓና ገዲፍና እዮም እሶም ቃልሲ ብዝገብርሉ መዳይ ተንኸይድ ፅቡቅ እዩ ዝብል እሶም ብዝህቡና መንገድን ኣንፈትን ግን ንሕና እውን ቃልስና ክነጠናኽር ከም ዝግበአና። ካብዚ ብተወሳኺ ሕገ መንግስቲ ዝሃገር ንኩሎም ህዝብታት ኢትዮጵያ ብማዕረ ተጠቃም ዝገበረናሃለወ ነዚ ሕገ መንግስቲ ጥሒሶም ብሄር መሰረት ዝገበረ ጥቕዓት ንዝፍፅሙ ፀረ ሰላም ሓይልታት ድማ ከም ተጋልዎ ሓድነትና ብምጥንኻር ምስ ኩሎም ብሄራትን ብሄረሰባትን ህዝብታትን ኢትዮጵያ ብምውዳድ ክንቃለሶም ኣለና ክብሉ ተሳተፍቲ ገሊፆም። ናይ ደርጊ ባንዴራ ንሃይለ ስላሴ ባንዴራ እንደገና ይምፃ ኢልካ ባንዴራ ጌርካ ዛዝራእኻ ኣብዚ ምምፃእ ትክክል ይኮነ። ስለዚ ኮነ ሃይለ ስላሴ ስርዓት ዝመርሕ ባንዴራታት ላወሉ ዝርግሕዎ ዘሎ ትክክል ምኳኑ እዚ ብቲ መንግስቲ ዓብዪ ትኩረት ተሂቡ ሓደ ፍታሕ ክወሃቦ ኣለዎ ልብል ኢና ኣብዚ ሓሳባትና ንህብ። ብተዘዋዋረ እዚ ሕገ መንግስቲ እዚ ውልቀ ሰብ ከፍርሶ ይኽእል ዶ ዝብል ነገር እዩ ትሕቶ ማለት እዩ። ሕገ መንግስቲ ውልቀ ሰብ ከፍርሶ ዝኽእል ተዝነብር ነይሩ 8 ወርሒ ይምፀንሐን ፍሉጥ እዩ ማለት እዩ። ቀደም ፈሪሱስ ተወዲኡ ምኾነ ነይሩ ዝብል ግምት እዩ ዘለና። ስለዚ ብቐሊሉ ብድሌታት ናይ ሰባት ክፈርስ ይኢልካ ዝውሰድ ኣይኮነን። ቀዳም ሕዳር 29/2011 ዓ.ም ኣብ ከተማ መቐለ ዝሳለጥ ህዝባዊ ሰላማዊ ሰልፊ ሰላሙን ድሕንነቱን ሕልው ንምግባር ኣድላይ ቅድሚ ምድላው ከም ዝተገበረ ቤት ፅሕፈት ፖሊስ ከተማ መቐለ ፍሊጡ። ህይወት ብርሃነ ልዕሊ 200,000 ህዝቢ ክሳተፈሉ ትፅቢት ዝግበረሉ ሕዳር 29 ኣብ ከተማ መቐለ ዝሳለጥ ድሙቕ ሰላማዊ ሰልፊ ብሰላም ክሓልፍን ናይ ፀጥታ ፀገማት ንኸይፍጠሩን ኩሎም ኣካላት ፀጥታን ሕብረተሰብን ዝተሳተፈሉ ምድላው ከም ዝተገበረ ኣብ ቤት ፅሕፈት ፖሊስ ከተማ መቐለ ሓላፊ ከይዲ ስራሕ ውዳበ ህዝብን ትምህርትን ኮማንደር ኣባድ ዘገየ ገሊፆም ናይ ፀጥታ ኣካላት እስካዕ ሕዚ ብርክት ዝበለ ምድላዋት እናገበርና ከም ዘለና እዩ። ኩሎም ናይ ፀጥታ ኣካላት ብዝሓለፈ ተኣኪቡ ሓደ እቲ ፕላናት ወፅኡ ኣሎ ነቲ ስራሕ ዝጥዕም ፕላን ወፅኡ እዩ። ሰልፊ ብሰላማውን ዲሞክራሲያዊን ብዝኾነ ዝተረጋገአ ሰላማዊ ሰልፊ ኮይኑ ክሓልፍ ብርክት ዝበሉ ስራሕቲ እዩ እቲ ናይ ፀጥታ ኣካላት ዝሰርሕ ዘሎ። እቲ ናይ መድበኛ ፖሊስ ዘይኮነ ጥራሕስ እቲ ናይ ምልሻ ሓይልና እኒሄ ፍሉይ ሓይሊ እኒሄ ካልኦት ኩሎም ተጓደንቲ ዝበሃሉ ናይ ፀጥታ ኣካላት ብዝርዝር ያው እናተዘራረውናሉ ዝቐነና ኢና። ስለዚ ሕዚ ሻፍቲ ዕለት ድርኡ ናብ ታሕቲ እናወረድና ስካዕታ ቀጠና እናወደብና እናንቀሳቀስና እናንርከብ ዘለና። ስለዚ ብፍላይ እቲ ፀጥታት ናይ ባዕሉት ናይ ፖሊስን ካልኦት ኣካላትን ዋላ ያለዎት ናይ ፀጥታ ጉዳይ ኣብቲ መንእሰይ ትኩረት ገርና ኢና ሓዚ ንሰርሕ ዘለና። እዚ ከምዚ ኢሉ እናሃለወ ሕብረተሰብ እውን ኣብ ጎኒ ኣካላት ፀጥታ ብምኳን ጉቡእ ምትሕብባር ክገብርን ፍልይ ዝበሉ ተርእየታት ምስ ዝረኣዩ ድማ ቀልጢፉ ንፖሊስ ከፍልጥን ከም ዘለዎ ኮማንደር ኣባዲ ኣተሓሳሲቦም። ብሰላም ክሓልፍ ሰላማዊ ሰልፊ እዚ ኩሉ ዝከኣሎ ክሰርሕ ፍላይ ፀጉረ ለወጥ ዝበሃል ንሕና ዘይንፈልጦ ዘጠራጥረና ኣብቲ ሰልፍታት መንጎ ኣትዩ ኣሎ ኣትያላ ትበሃል እናጠቆመ ምስ ከባቢኡ ዘሎ ናይ ፖሊስ ኣካላት ክጥቁምን
ክከላኸልን ክሰርሕነለዎ ኢልና ኢና ክንሕብር ንደሊ ብተወሳኺ እውን ኣብ ክፍለ ከተማ ሓድነት ተወዲቦም ለይትን ቀትርን ፀጥታ ከባቢኦም ኣብ ምርግጋፅ ዝርከቡ መናእሰይ እቲ ዝሳለጥ ሰላማዊ ሰልፊ ዕውት ኮይኑ ብሰላም ንክሓልፍ ውዳብኦም ኣጠናኺሮም ይሰርሑ ከም ዘለዉ ገሊፆም ተኸእለና መጠን ምስ ኩሉ ምስ ቀጣናና ብቻ ተለይኮነ ምስ ካልኦት ክፍለ ከተማታት እውን ውህደት ፈጢርና ብሰላም ክሓልፍ ጀምና ተዘጋጂና ኣለና ማለት እዩ ካልኦት ከምኦም ዝበሉ መናእሰይ እውን ኣሰሮም ተኸቲሎም ኣብ ምርግጋፅ ሰላምን ድሕንነትን ከባቢኦም ብንቕሓት ክሳተፉ እቶም መናእሰይ ፀዊዖም በዓልና ማለት ማንም ፖሊስ ብቻ ተለይኮነስ ሕብረተሰብ እንድሕር ጎኒ ፖሊስ ኮይኑ ምንም ዓይነት ብለይ ምንም ነገር ብሰላማዊ ዝኾነ መልክዑ ከምዝሓልፍ ተስፋ ይገብር ና እጃሙ ኩሉ መንእሰይ ዝተወደ ብቻ ተለይኮነ ንንሕድሕድና ሓላፍነት እንዲ እጃምና ኩላትና ብለ ኣለና ብንረኽ ኩሉ ኣካል ንረኣናዮ ሓዱሽ ነገር ተሃልዩ እውን ምስሊ ምልኮቶ ኣካል ተዘራሪቡካ መፍትሒ ምውሳድ ማለት እዩ ኮልኣቲ መናእሰይ ኢለ ሃማና ተወዲዮ ኣብታ ሰዓት ሰ ብጉጅለ ብጉጅለ ኮይኖም ናብ ፀጥታ ዝረአይዎ ነገር ናብ ፖሊስ ላደወሉ ሓበሬታ ክብፅሑ ብሰላም እጃሙ ክወፍዩን ኣንደል ንባዕልኻ ሰላም ስለ ዝኾነ ክሳዕ ንባዕልኻ ዝኾነ ድረስ ዘሎ ንባዕልኻ ሰፈር ንድሕር ሓሊኻየስ ምንም ችግር የብሉ ስለዚ ብብከባቢኦም ዘለዉ ወጣታቶም ዝመናእሰይ ማነ ተሓለውስ ምንም ዝችግር ይኮነ ይባሃል እዩ ምንም ማለት ይኮነ ዓድኻ ምሕላይና ኣቦኸይነኻ ምሕላይ ኣሕዋትካ ምሕላይ ማለት ምዃኑ ዝክፈልጡ እኒአዎ ቤት ፅሕፈት ልምዓት ከተማን ንግድን ኢንዳስትሪን ከተማ መቐለ ኣብ ዘይሕጋዊ ስራሕቲ ምዕዳል ነዳዲ ተዋፊሮም ዝተረኸቡ ኣርባዕተ ትካላት መዐደሊ ነዳዲ ስጉምቲ ከም ዝወሰደ ፍሊጡ ንዝርዝሩ ሕሉፍ ካሕሳይ ቤት ፅሕፈት ልምዓት ከተማን ንግድን ኢንዳስትሪን ከተማ መቐለ ኣብታ ከተማ በብእዋን ዘጋጥም ዘሎ ሕፅረት ናፍታን ቤንዝነን ስዒቦ ፍትሓዊ ክፍፍልን ኣጠቃቅማን ክህልው ንትካላት ንግዲ ምዕደሊ ነዳዲ ግንዛበ ይፈጥረን ንዘጥፈእ ድማ መጠንቀቕታ ይህብን ከም ዝነበረ እቲ ቤት ፅሕፈት ኣረዲኡ ካብዚ ሓሊፉ ንመስርሕ ምዕዳል ነዳዲ ፅሒሶም ኣብ ዘይሕጋዊ ስራሕቲ ምሻጥ ቤንዝነን ናፍታን ተዋፊሮም ብምርካቦም ከምዝተዓሸጉ ስጉምቲ ዝተወሰደሎም ኣካላት ገሊፆም ትመዐሸጉ ምክንያት ከዓ ካብ ሕጊ ወፃኢ በርቢል ብምሻጥ ስለዝተሓዝና ማለት እዩ እንታይ እሱ ማለት በርቢል ንኸይመልእ ተነጊርና እዩ መጠንቀታውን ሂቡና እዮም ነዳዲ ካብ ሳልባ ተወፃእ ናብ ጀርካና ናብ በርቢል ከይተቐድሑ ዝብል ሓሳብ ኣሎ ካብኡ ሰራሕተኛታት ከዓ ብዝግባእ ናይ ዘይምፍፃም ፀገም ነይሩ ብመሰረት ተዓሽግና ማለት እዩ እቶም ዝምልከቶ መፅኦም ኣክስ ዓሽጎ ሞ መኪና ቀዲሖም ይኹም ብበርቢል ገለመን ኢሎምና ያው መፅኦም እተን መካይን ተመሊሰን ዓሸጎማን ብበርሚል ከሸጡ ይብሉ እዮም ናዞሪ ሓሳብ ሂቦም እዮም ግን ኣጋጣሚ ድማ ብምንታይ ብበርሚል መሊኦም ኢሎም ግን ተታሒዞም መሊሶሞም ኣይንደግም ኢና መጠንቀቕታውን ክቡና ይከኣሉ መፅኦም ዓሸጎም ኣብዘይ ሕጋዊ ስራሕ ምውፋሮም እቲ ፀገም ንትካሎም ካብ ምጉዳእ ብዘለለ ንካልኦት እውን ዝልክምን ስራሕቲ ዘተዓናቕፍን እዩ ዝበሉ እቶም ስጉምቲ ዝተወሰደሎም ነጋዶ ካብዚ ተግባር ከም ዝቁጠቡን ካልኦት ድማ ክመሃርሉ ከም ዝግባእን ምዒዶም ቤንዚ ፀገም ኣሎ ናብ ልዕሉ ዩ ብበርሚል ዝቅዳሕቲ ኮይኑ እቶም ተሽከርከርቲ ብፍላይ ባጃጅ ኣውቶሞቢል እዚኦም ዝቀድሕ ይብሎም ተረዲጋ እናዓብዪ ሓደጋ እዩ ሪስኪ እዩ ክንጥቀቀውን ዝግበአና እዩ እንታብ ምዕሻግ ስዚ ዘለና ትሸጥና ባዚ ሓሸ ነይሩ ካብ በዝሒን ጥንቃቀት ብጠንቀጠ ሓሊፉ ካብ በዝሒን መኸይን ሸይጥ ኣብ ባዕልና ረጅን ትገብርና ሰራሕተኛና ይኹን ነንባዕልና ይኹን ናይ ባዕልና እንትን መምርሒ ገይርና ኣይንሸይጥን ካብሎም ጀሚርና ማለት እዩ ክንድገፍ እንተኮይንና ዝምልከቶ ኣካል ንዓና ብዝግባእ ከተባብዐና እንተኮይኑ ሕጋዊ ስራሕ ክንሰርሕ ኣለና ስለዚ እዚ ከምዚ ዝበለ ተግባራት ኣድላይ ከም ዘይኮነን ንዝቕፅል እውን ንሕና ዕሪና ክንሰርሐሉ ምኻና ናቱ ካባና ክምሃር ዝግብኦ ግን ዘይሕጋዊ ስራሕ ምስራሕ የቕፅዕ ምዃኑ እቶም ትካላት ንግዲ ምዕደል ነዳዲ ስጉምቲ ዝተወሰደሎም መስርሕ ምዕዳል ንምሻጥን ነዳዲ ካብ ዝፈቐዶ ወፃእን ብለይትን ክሸጡ ስለዝተረኸቡ ከም ዝኾነ ዘረድኡ ድማ ኣብ ቤት ፅሕፈት ልምዓት ከተማ ንግድን እንዳስትርን ከተማ መቐለ ኣተሓባባሪ ከይድ ስራሕ ምልማዕ ንግዲ ኣይተ ዮሃንስ ገብረ የሱስ እዮም ናይ ኢትዮጵያ ናይ ነዳጅ ድርጅት መስርሕ መሰረት ነዳዲ ካብ ታንከር ላብ መኪና ሰልባቶ እዩ እምበር ካብዚ ወፃእ ብዝኾነ ይኹን መንገዲ ክቕዳሕ ኣይፍቀድን ግን እቲ ዘሎ ወድኣዊ ኩነት መሰረት ጌርና ግን ኣብ ዝተፈላለየ ከባቢታት ነዳዲ መዕደሊ ዘይብለን ዳይረክቶሬት ምልማዕ ንግዲ ብዘውረዶ መስርሕ መሰረት ካብቲ ዘለዎ ከተማ ንግዲ ኢንዱስትሪን ክወስዶ ዝግባእ መጠን ሊትሮ ጠቒሶም ብደብዳቤ ተሰኒ ይወሃቡ እታ ደብዳቤ ሒዞም መፂኦም ብሕጋዊ መንገዲ ቀዲሖም ካብዚ ይወስዱ እዮም ማለት እዩ ካብዚ ወፃእ ግን ካብ ንግዲ ኢንዱስትሪን ፍቓድ ወፃእ ግን ብለይቲ ይኸውን ብዝተፈላለዩ መንገዲ ንዘይሕጋዊ ስራሕ ብዝቃልዐሉ መንገዲ ዝፀዓንላተፀዓነ ስለ ዝተረኸበ እዩ
ናዚዮም ስምኩን ተወሲዱ ዘሎ ማለት እዩ ዝተዓሸጉ ትካላት ግቡእ ስጉምቲ ተወሲድሎም ቅልጡፍ ፍታሕ ክረኽቡን ናብ ስራሕ ንኸኣትውን ምስ ዝምልከቶም ኣካል ዝርርብ ይግበር ምህላዊ ኣይተ ዮሃንስ ኣረዲኦም ከም ቤት ፅሕፈት ይኹን ምስ ክልል ዳይረክቶሬት ምማዕ ንግዲ ተዘራሪብና እውን እቲ ሕጋዊ ስጉምቲ ዘኽይድ ውነታት ተሃልዎ በቲ ሕጋውን ሕጋዊ መሰረት ነገርና ክንከዲና ኣይ በቲ ምምሕዳራዊ ስጉምቲ ወሲድና ንቀፃሊ ኣምሒርና ክንከዲና ዝብል ውሳነ ተሃልዩ ድማ በቲ ውሳነ መሰረት ትካሎም ተኸፊቱ ካብ ደጊም ክጥንቀቁ ጌርና እቲ ትካል ግልጋሎት ክህብ ናይ ምግባር ስራሕ ክንሰርሐሉ ኢና ማለት እዩ ኣብ ከተማ መቐለ 17 ትካላት ምዕድል ነዳዲ ከም ዘለዋ ዝሓበሩ ኣይተ ዮሃንስ ገብረ ኢየሱስ ሕዚ እውን ኣብ ዘይሕጋዊ ስራሕቲ ምዕዳልን ምሻጥን ነዳዲ ዝተዋፈረ ነጋዶ እንተተረኺቦም ንግዲ ፍቓዶም ክሳብ ምምንጣል ስጉምቲ ከም ዝውሰድ ኣተሓሳሲቦም ኣብዚ ሕዚ እዋን ኣብ ዝተፈላለዩ ከባብታት እዚ ሃገር ዝረአዩ ዘለዉ ጎንፅታት መንቀሊኦም ስርዓት ፌደራሊዝም ኣፍሪስካ ካልእ ንምምስራት ዝግበር ዘለዎ ሸርሒ ከም ዝኾነ ነበርትን ሰሞያ ሕግን ከተማ መቐለ ገሊፆም ግብረ መድን ተወልደ መድን ተወሳኺ ኣለዉ ኣብዚ ሕዚ እዋን ኣብ ዝተፈላለዩ ከባብታት እዚ ሃገር ዘጋጥሙ ዘለዉ ጎንፅታትን ጥሕሰት ሰብኣውን ዲሞክራሲያውን መሰል ዜጋታት ሕገ መንግስቲ ዘይምፍላጥ ናይ በዕሉ ፅሉ እኳ እንተሃለዎ እቲ ቐንዲ ግን ስርዓት ፌደራሊዝም ቀይሮም ሓይልታት ትምክሕቲ ንባዕሎም ዝጥዕሞም ስርዓት ንምምስራት ዝግበር ስርሒ ከም ዝኾነ ገለ ነበርቲ ከተማ መቐለ ገሊፆም እቲ ሕዚ ኣብ ሃገርና ኣጋጢሙ ዘሎ ናይ ፖለቲካ ቅልውላው ካብ ሕገ መንግስቲ ዘይምፍላጥ ዘይኮነስ እቶም ተሰዕሩ ሓይልታት እቲ ሕገ መንግስቲ እዚ ስለ ዘይደልይዎ ምክንያቱም ሕገ መንግስቲ እንታልዩ ሕጊ ስለ ዝህሉ እሶም ደሞ ብሕጊ ክእሰሩ ስለ ዘይደልዩ ፋሉል ክኾኑ ስለ ዝደልዩ እቲ ሕገ መንግስቲ ደሞ ከፍርስዎ ላዕሊ ታሕቲ ይብለዎ ማለት እዩ ንህዝቢ ዘይወከሉ ንውልቀም ጥራሕ እናጨፈሩ እናጨርዑ ዝኸዱ ዘለዉ እዚ ሽጣራ እዚ ፈሊጡ እዚ ጉልባብ እዚ ንቅድሚት ዘይወስድ ምዃኑ ፈሊጡ ንሕገ መንግስቲ ጠጠው ክብል ክህል ኣለዎ ሕገ መንግስቲ ህልውና ብሄራት ብሄረሰባትን ህዝብታትን ኢትዮጵያ ብምዃኑ ኣብዚ ሃገር ተጀሚሩ ዘሎ ልምዓትን ዲሞክራሲን ንምቕፃል መንግስትን ህዝብን ሕገ መንግስቲ ክኽበር ፃዕሪ ክገብሩ እቶም ነበር ትፀዊዖም እቱ ሕገ መንግስቲ በተለይ ንብሄር ብሄረሰባት ህልውና መሰረት ኢለ የላምን ብሄር ብሄረሰባት ህልውና ጥራሕ ዘይኮነ ከም ሃገሩን ኢትዮጵያ ክትቕፅል እንተኮይና እቲ ሕገ መንግስቲ ኩሉ ሰብ ተረዲኡ ግንባር ቀደም ኮይኑ ናብ ተግባር ከውዕሎ እኒአዎ ሓደስ ሕገ መንግስቲ ባዕልቱ መንግስቲ ከኽብራ እኒአዎ ካልኣይ ድማ ዝኾነ ዜጋ ንክኽብር ባዕልቲ ሕገ መንግስቲ ድፊኢት ክገብር ኣለዎ ሳልሳይ ድማ መንግስቲ ይኹን ዝኾነ ዜጋ ንሕገ መንግስቲ ተገዛኢ ክኸውን ክኽእል ኣለዎ ማለት እዩ ኣይተ ፀጉ ሰሎሞን ኣብ ቤት ፅሕፈት ፍትሒ ክፍለ ከተማ ሓወልቲ በዓል ሙያ ሕገ እንትኾኑ ኣብዚ ሕዚ እዋን መንነትን ወሰንን ምክንያት ገይሮም ህዝቢ ንምድንጋር ዝፅዕሩ ሓይልታት ንረብሓ ህዝቢ ዘይግደሱ ውልቀ ጥቕሞም ዘቐድሙ ከም ዝኾኑ ሓቢሮም ኣሃዳዊ መንግስቲ ከምቲ እዚ ናይ ቀደም ዝነበረ ዘውዳዊ ድዩ ወይ እቲ ናይ ደርጋዊ ኣተሓሳሰባ መሰረት ገይሮም እቲ ሕገ መንግስቲ ከም መሰረቱ ንሂዶም ናይቶም ላዕለዋይነት እቲ ብሄር ብሄረሰባት ዝብል ነገር ተሪፉ ናባዕላቶም ላዕለዋይነት ክህልዮም ዝደልዩ ኣካላት እዮም ማለት እዩ ብምዃኑ ድማ ኩሎም ብሄራት ብሄረሰባትን ህዝብታትን ክቃልስዎ ኣይተፀጉ ኣገንዚቦም ማንም ብሄር ብሄረሰብ ኣብቲ ሕገ መንግስቲ ጠጠው ኢሉ ክቃለሰሉ እዩ ዝግባእ ማለት እዩ ብኸንተይ መፀን ማለት እዩ ተኸፊልዎ ተደሚሉ ብዙሕ ላዕሊ ታሕትን ተራእዩሉ ዝመፀ ነገር እዩ ማለት እዩ እዚ ድማ ብቐሊሉ ዝፈርሰ ኣይኮነን ማለት እዩ መዓልቲ ብሄር ብሄረሰባትን ህዝብታትን ኢትዮጵያ እንትኽበር ሓድነትን ፍቕርን መላሕ ህዝብታት ብዘጠናኸረሉ መገዲ ክኸውን ከም ዝግባእ ተምሃሮ ዩኒቨርሲቲ መቐለ ገሊፆም ንዝርዝሩ ፋና ዘራፅዮን ዘካርስ ይባላለሁ ከኦሮሚያ ክልል ነው የመጣሁት እዚ መቀሌ አድሃቂ ካምፓስ ወይም ቢዝነስ ካምፓስ ነው የምማረው ዘካርያስ ይበሃል ካብ ክልል ኦሮሚያ የመፅእ ኣብ ዩኒቨርስቲ መቐለ ተምሃራይ ካልኣይ ዓመት እየ ኣነ ኣብ ኦሮምያን ዘለዎ ቤተሰበይ ትግራይ ናይ ሰላምን ፍቕርን ዓዲ ምዃና ክዛረብ ትፅቢት ይግበር ኣብዚ እንትምሃር ዋላ ሓደ መዓልቲ ምትእጓል ትምህርቲ ኣየጋጥመናን ብሄር ምስ ብሄር ሃይማኖት ምስ ሃይማኖት ተኸባቢርና ኢና ንነብር እዚ ድማ እቲ ኣብ ደገ ዘሎ ማሕበረሰብ ዝፈጠሮ እዩ ለሌላው ብሄረሰብ የትግራይ ህዝብ ምናሃል ከበሬታ እንዳለው ምናሃል ሪስፔክት እንዳለው በትክክለኛው ለጓደኞች መንገድ ነው ከኔ የሚጠበቀው ስሜ ያው ተስሏች ጆን እባላለሁ ያው ዲፓርትመንት ማኔጅመንት የሶስተኛ ዓመት ተማሪ ነኝ ተስሏች ጆን ይባሃል ኣብ ዩኒቨርስቲ መቐለ ተምሃራይ ሳልሳይ ዓመት ማናጅመንት እየ ተወላዲ ጋምቤላ እንትኸውን ኣዲስ ኣበባ ይዓበየ ኣፈላላይና መልክዕና ንፍቕርናን እዩ
كلنا تنكب استفلي سمعت الله سلازي إذا استفلي معلتي كمت أنت مرة قد ما نزموس وحدشت تمهرو فقرن حدنا تنكمهرية سمعت قبل الله يمتعود كدبوب كل اليوم كم تبار ورد سقاي بال كابدوب كل اليوم سي ما لازم الناس نبركو عدية نحنا بحدك ساب نبرنا تخبى بيرنا كم بيسبنا نبر سلازي إذا حدنا تنكنت أنا خروي قبى ሁላችን የጋራ ችግር አርገን ችግሩንም የጋራ አርገን ደስታውንም የጋራ አርገን ተካፍተን ኖር እስሜ በቀለ አጥንኩት ባላለ የመጣውት ከባህር ዳር በቀለ አጥንኩት ባህል ከባህር ዳር የመጽየ ኻላ አመትና አለኹ ኩሎም ደቀ ደርማይ ተጋር ይየም ነረም በደርፍታ ትግርኛ ሐቢርና ንስዕሰ በኻለ ወን ከሙ ስለዚ እዚ ሐድነትና ፍቅርናን ሰላምናን ከመለሰልና ከንሰርሕ ይግባ ተፈላለዩ ብሄራት ልመጹ ተማሃረኒ ወሃማና ማለት እዩ ምሶም ሃምሃው ሃምሃፍ ትኮይና ኢና ነብር ምክንያቱ ኣብ ዝመጽና ለለና ወለድና ኣሕዋትና ኣሓትና እሶም እዮም ተማሃረና ደርሜትና ምሳና ለለው እዮምና ምሶም ጽቡቕኒ ኢና ብሄርና ናተኸበርና ማለት እዩ ለምፀና ዓላማ ከይረሳዕና መምፅኢና ትምህርቲ ስለዝኾነ ኩሉ ግዜ ስለ ትምህርቲ ካልእዩ ናትና ጉዳይ የኾነ ልምልከቶ ኣካል ይፍትሐ እዩ ንሕና ግነው እዙ ብሄር ብዘየገድስ ክልል ምናምናም ልብሉ ስለ ትምህርቲ ብቻ ክነውግዕ ኣለና ናብ ዜና ውፃኢን ትንሰግር ንፖሊሲ ፕሬዚዳንት ፈረንሳይ ኢማኑኤል ማክሮን ዝቃወም ህዝባዊ ሰልፍታት ቀፂሎም ኣለው ካብ ዝተፈላለዩ መራኸብቲ ማዕኸና ዜና ዝተረኸበ ፀብጻብ ገብረ መስቀል ኪሮስ ከምዝስዕብ ቀርቦ እዩ ሕዳር 17/2018 ዓ.ም ፈረንጂ መንግስቲ ፈረንሳይ ኣብ ነዳድ ብዝወሰኸ ተወሳኺ ግብሪ ዝተላዕለ ሕብራዊ ተቃውሞ ካብ ግዜ ናብ ግዜ ዝተፈላለዩ ክፋላት ሕብረተሰብ ብምሕቋፍ እቲ ዓመፅ ተጠናኺሩ ይቕፅል ኣሎ ፖሊስ ፈረንሳይ ብመንብዒ ጋዝን ማይ ዝነፅጋ ቦጣትን ተሓጊዙ ዝተፈላለዩ ስጉምትታት ዋላ እኳ እንተወሰደ ዜጋታት እቲ ሃገር ብጫ ጃኬት ብምኽዳን ተቃውሞኦም ቀፂሎም ኣለዉ ፕሬዚዳንት ፈረንሳይ ኢማኑኤል ማክሮን ለውጢ ኩነታት ኣየር ንምቁፅፃር ብምሕሳብ ኣብ ዋጋ ነዳዲ ብዝገበርዎ ተወሳኺ ግብሪ ብውስናት ሰልፈኛታት ዝተጀመረ ህዝባዊ ሰልፊ ካብ ግዜ ናብ ግዜ ቁፅሪ ተቃውምቲ ብምውሳኽ መንግስቲ ፖሊስታት ትምህርትን ቁጠባን ከመሓይሽ ዝጥይቑ ሰልፍታት ብኣማይታ ሽሓት ዝቁፀሩ ሰልፈኛታት ኣብ ጎደናታት ብምውፃእ ኣብ ምቀዋም ይርከቡ ዋጋ ነዳዲ ፈረንሳይ ብኣስታት 20 ሚኢታዊ ወሰኺ ዘርአየ እንትኸውን ኣብዚ ሕዚ ግዜ ንሓደ ሊትሮ 1.6 ዶላር ከም ዝበፅሐ ተሓቢሩ ብጫ ተኸደንቲ ሰልፈኛታት ድማ ትሑት እቶትን ዘለዎም ክፋላት ሕብረተሰብ ማእኸል ዘይገበረ ስጉምቲ ብምባል ኣንጻር ፕሬዚዳንት ፈረንሳይ ተቃውሞኦም ኣጠናኺሮም ቀፂሎም ኣለዉ ነዚ ስዒቡ ድማ መንግስቲ ፈረንሳይ እቲ ክውስኽ ተሓሲቡ ዝነበረ ግብሪ ንግዜኡ ጠጠው ክብል ዋላ እኳ እንተኣዘዘ ኣብቲ ሰልፊ ዝሳተፉ ዘለዉ ተቃወምቲ ግና መሰረተ ልምዓታት ኣብ ምዕናው ይርከቡ በቲ ንዓብ ምክንያት ብዙሓት ሹቓት ተሰሪቖም ኣለዉ ይበሃል ኣሎ ከንቲባ ሻምናይ ወራጃ ፈረንሳይ ጃኒ ዲኣትሪ ከም ዝበልዎ ኣብ ሂወት ዘበኖም ከምዚ ዓይነት ህዝባዊ ተቃውሞ ርኦም ከም ዘይፈልጡ ገሊፆም ተንተንቲ ከም ዝብልዎ ኣብቲ ህዝባዊ ሰልፊ ታሕተዋይን ማእኸላዋይን እቶት ዘለዎም ክፋላት ሕብረተሰብ ኣብ ምስታፍ ከም ዝርከቡን ኣብቲ ሃገር ብዝተፈጠረ ናህር ዋጋ ምክንያት ገይሮም ይቃወሙ ከም ዘለዉ እዩ ዝሕበር ኣብ ነዳዲ ዝተወሰደ ተወሳኺ ግብሪ እቲ ህዝባዊ ተቃውሞ ክጅመር ከም መልዕል ይኹን እምበር ብጫ ተኸደንቲ ሰልፈኛታት ግና ልዕሊ ዋጋ ነዳዲ ፍትሓዊ ማሕበራዊ ኣገልግሎት ከም ዘድልዮም ኣተሓባሪ ሰልፊ ተቃውሞ ቴሪ ፓልቬት ንኣሶሽትድ ፕረስ ገሊጹ ኣብ ፈረንሳይ ኣብ ዝካየድ ዘሎ ህዝባዊ ተቃውሞ ኣብ ዝሓለፈ ቀዳም ጥራሕ ኣስታት 75,000 ዝተሳተፉ እንትኾኑ መንግስቲ ፈረንሳይ ድማ ልዕሊ 400 ሰባት ኣብ ትሕቲ ሕጊ ከም ዘውዕለ ኣፍሊጡ ብምኽንያት እቲ በቢግዜኡ ዝካየዱ ዘለዉ ሰልፍታት ተቃውሞ ሰብኣውን ንዋታውን ክሳራታት ይውስኹ ከም ዘለዉ ኣልጀዚራ ፀብፂቡ ኣሜሪካ ድሕሪ 28 ዓመት ኣብ ሶማልያ ቤት ፅሕፈት ዲፕሎማት ከፊታ ኪሮስ መሓሪ ዝርዝር ኣለዎ ኣሜሪካ ኣብ ሶማልያ ዝነበራ ኤምባሲ ብ1991 ኣቋፃፀሪ ኣውሮፓውያን ኣብ መንጎ መንግስትን ዓመፅትን ብዝተለዓለ ኩናት ሕድሕድ ምክንያት ከም ዝዓፀወቶ ይፍለጥ መንግስቲ ኣሜሪካ ሕዚ ኣብ ሶማልያ ዘሎ ሰላምን ምርግጋዕን ብምርኣይ ቤት ፅሕፈት ዲፕሎማት ኣብ ሞቃዲሾ ከም ዝኸፍት ገሊጹ ኣሎ እዚ ድሕሪ 28 ዓመት ዝኽፈት ቤት ፅሕፈት ዲፕሎማት መንግስቲ ኣሜሪካ ታሪካዊ እዩ ኢልዎ ኣሎ ን3 ዓመታት ኣብ ኬንያ ናይሮቢ ኮይኖም ይሰርሑ ዝነበሩ ሰራሕተኛታት ኤምባሲ ኣሜሪካ ኣብ ሶማልያ ናብ ሞቃዲሾ ምምላሶም ርክብ ክልቲኤን ሃገራት ከም መሓይሾም ትፅቢት ተገይሩሉ ኣሎ ኣሜሪካ ዓለም ዝኸፍልጦ ዘለዎ ፌደራል መንግስቲ ሶማልያ ብ2013 ዓ.ም ፈረንጂ ካብ ዝምስረት ናብዚ ቀዋሚ ቤት ፅሕፈት ዲፕሎማት ኣብቲ ሃገር ንክትኸፍት ንፈልማ እዩ ኣብዚ ዓመት ፈረንጂ ፕሬዚዳንት ትራምፕ
ንዶናልድ ያማማቶ አምባሳደር አሜሪካ አብ ሶማሊያ ገሮም ቡምሻም አበ ሰኔት ዘጽደቁ እንትኾኑ ያማማቶ ምስካልኦት መሳርሕቶም ናብ መቓድሾም ከምርሑ እዮም እናተባሃለ እዩ። ጉጅለ ግብረ ራዕዳ አልሸባብ ብሰራዊት ኢትዮጵያ ኣሚሶም ኣሜሪካን ብዝበፅሖ መጥቃዕቲ ብምድኻሙ ኩነታት ፀጥታ ሶማልያን ካብ ግዜ ናብ ግዜ ብምሕያሽ እኳ እንተሃለዎም እቲ ጉጅለ ግብረ ራዕዲ ክሳብ ሕዚ እናተሓነየ እዩ። ኣሜሪካ ኣብ ሶማልያ ትሕዝቶታት ኣልሸባብ እናጥቃዓት ስለ እትርከብ ንዲፕሎማሰኛታታ ዘስግእ እዩ ዝብሉ እውን ኣለው። ፕሬዚዳንት ትራምፕ 18 ኣባላት ፍሉይ ሓይሊ ኣሜሪካ ብኣልሸባብ ካብ ዝቐተሉ ንድሓር ኣሜሪካ ናብ ሶማልያ ኢዳ ምእታዋ እናተሓሳስቦም ፀኒሑ። ሕዚ እውን ግን ኣሜሪካ ኣብ ዝቕፅሉ ውሕዳት ዓመታት ልዕሊ 700 ኣብ ሶማልያ ዝተዋፈሩ ፀረ ግብረ ራዕዲ ወታደራት ኣፍሪካ ካብቲ ሃገር ንክወፁ ሓሳብ ኣቕሪባ እያ። ኣብዚ ሓለፈ መስከረም ባንኪ ዓለም ብድርቅን ኩናት ሕድሕድን ዝተሃሰየት ሶማልያ ንምጥንኻር ዝውዕል 80 ሚልዮን ዶላር ሓገዝ ገይሩ እዩ። እዚ ጸብጻብ ካብ ቢቢሲ፣ ሲጂቲኤንን ሮይተርስን ረኺብናዮ። ኣብ ውሽጢ 10 ደቂቓ ሕማም መንሽሩ ኣብ ሰውነት ደቂ ሰባት ምህላው ዘርኢ መሳርሒ ከም ዝረኸቡ ተመራመርቲ ኣውስትራልያ ገሊፆም። ካብ ሲኤንኤን ዝተረኸበ ሓበሬታ ገብረ መስቀል ኪሮስ። ኣውስትራልያን ሳይንቲስትስ ሃቭ ሜድ ኤ ብሬክትሩ ኢን ዘ ፋይት ኣጌንስት ካንሰር። ኣብ ኣውስትራልያ ዝርከቡ ተመራመርቲ ኣብ ውሽጢ ሰውነት ደቂ ሰባት ዋህታት መንሽሮ ምህላዎም ኣብ 10 ደቂቓ ውሽጢ ዘርኢ መሳርሒ ከም ዘማዕበሉ ንሓድሽ ሕትመት መጽናዕቲ ብምፅራሕ ሲኤንኤን ጸብጺቡ። ኣብ ዩኒቨርሲቲ ኩዊንስላንድ ዝርከቡ ተመራመርቲ ነቲ መመርመር መሳርሒ እንተማዕበሉ ዋህታት መንሽሮ ናብ ማይ እንትሕወሱ ፍሉይ ዝኾነ ቅርጺ ከም ዝፈጥሩ ኣመላኺቶም። ተመራመርቲ እቲ ዩኒቨርሲቲ ከም ዝበልዎ ቅድም ክብል ካብ ዝነበረ ከይዲ ምርመራ ሕማም መንሽሮ እቲ ሕዚ ዘማዕበልዎ ዋህታት ብዘርእይዎ ቅርፃዊ ለውጢ ከም ዝልለ ኣመላኺቶም። እቲ መመርመሪ መሳርሒ ኣብ ውሽጢ ሰውነት ደቂ ሰባት ካብ ዝካየድ ዝተለመደ ዕደት ዲኤንኤ መለኪላት መንሽሮ ዘይስርዑን ዝተፈለየን ቅርፅታት ከም ዘለዎምን ነዚ ንምፍላይ ዝጠቀም መሳርሒ ድማ ልክዕ ከም ተንቀሳቃሲ ስልኪ ቀሊልን ዋግኡ እውን ሕሳር ምዃኑ ፕሮፌሰር ማቲው ሓቢሮም። ኣብ መላእ ዓለም ዝርከቡ ተመራመርቲ ሕማም መንሽሮ ቅድሚ ኣብ ዝኸፍአ ብርኪ ምብፅሑ ንምፍላጥ ዘኽእሉ መሳርሕታት ኣብ ምስራሕ ከም ዝርከቡን እቲ ኣብ ኣውስትራልያ ዩኒቨርሲቲ ኩዊንስላንድ ዝርከቡ ተመራመርቲ ዘማዕበልዎ መመርመሪ ሕማም መንሽሮ ኣቐዲምካ ንምሕካምን መጥባሕቲ ንምክያድን ከም ዘሕግዝ ይግለጽ ኣሎ። ቅድሚ ሓደ ዓመት ኣብ ሕቡራት መንግስታት ኣሜሪካ ዩኒቨርሲቲ ጆን ሆፕኪንስ ዝርከቡ ተመራመርቲ ካንሰር ሲክ ብዝተባሃለ መሳርሒ ምርመራ ደም ብምክያድ 8 ዓይነታት ሕማም መንሽሮ ንምልላይ ዘኽእል ዓይነት መመርመሪ ምውፅኦም ዘዘኻኸረ ሲኤንኤን። ይኹን እምበር እዚ ዓይነት ምርመራ ኣብ ውሽጢ ደም ፕሮቲናት መንሽሮ ምህላዎምን ናይ ጅን ለውጢ ምህላው ዘመላኽት ብምንባሩ እዚ ዓይነት መመርመሪ ናብ ተግባር ንምውዓል ተወሰኽቲ መጽናዕትታት ዝሓትት ከም ዝነበረ እዩ ዝተገልጸ። ብተመራመርቲ ኣውስትራልያ ዝማዕበለ ኣብ ውሽጢ 10 ደቂቓ ህዋሳት ሕማም መንሽሮ ምህላዎም ዝምርምር መሳርሒ ኣብ ኩሎም ትካላት ጥዕና ንምጥቃም ዘኽእል ከም ዝኾነን ዛጊድ ኣብ 200 ዓይነታት ዋህዮ ዘለዎም ሰባት ኣብ ዝተኻየደ ምርመራ ደም 90% ዘተኣማምን ውፅኢት ከም ዘርኢ እቶም ተመራመርቲ ገሊፆም። ከምዚ ዓይነት ምርመራ ብቐጻልነት ዘተኣማምን ውፅኢት ዘርኢ መሳርሒ ምዃኑን ህዋስ መንሽሮ ካብ ዝተፈጠረሉ ግዜ ጀሚሩ ክሳብ ናይ መወዳእታ ብርክታት ዘለዉ ዝተፈላለዩ ዓይነታት መንሽሮ ንምምርማር ዘኽእሉ ካብ ሰውነት ደቂ ሰባት ብዝምንጭው ፈሰስቲ ንምጥቃም እቲ ጉጅለ ተመራመርቲ ኣብ ምስራሕ ከም ዝርከብ ሲኤንኤን ጸብጺቡ። ዕለታዊ ዜናታት እዚኦም ነይሮም። ሰላም።